የጠቅላይ ሚኒስትር አብይ አህመድን አስተዳደር ተከትሎ በህዋት አባላት ዘንድ ያሉት ልዩነቶች በግልጽ መንጸባረቅ ጀምረዋል። ጀነራል ተክለ ብርሃን ለውጡን እንደሚቃወሙትና ዶክተር አብይን እንደሚታገሉት ሲገልጹ፣ አምባሳደር ትርፉ ከዶክተር አብይና ከለውጡ ጎን መሆናቸውን አሳውቀዋል። ደረጃ ሀብተወልድ ዝርዝር አለው። በዶክተር አብይ አህመድ የሚመራው አዲሱ የለውጥ ጉዞ በአጭር ጊዜ ውስጥ በአብዛኞቹ የአገሪቱ አካባቢዎች ከፍተኛ ተቀባይነት እያገኘ ሲመጣ በትግራይ ህዝብ ዘንድ ያለውን ተቀባይነት እስካሁን መመዘን አልተቻለም። የዚህ ምክንያቱ ላለፉት 27 ዓመታት የትግራይን ህዝብ አፍኖ የያዘው የህወሓት አገዛዝ አሁንም ህዝቡ በአዲሱ ለውጥ ላይ የተሰማውን ማናቸውንም ስሜት በነፃነት እንዲገልጽ ስላልፈቀደለት ነው። በቅርቡ በጥሮታ የተገደሉት አንጋፋ የህወሓት ሰዎችና በስራቸው ያደራጇቸው ተላላኪዎቻቸው ጠቅላይ ሚኒስትሩና ለውጡን በግልጽ በመቃወም የትግራይ ህዝብን ለማነሳሳት እየተንቀሳቀሱ ሲሆን፣ የተወሰኑ ሚዛናዊ አክቲቪስቶችና የህወሓት አባላት ደግሞ ለውጡ የትግራይን ህዝብ ጭምር ከወገኖቹ ጋር በፋቅር በማስተሳሰር ይበልጥ ተጠቃሚ እንደሚያደርገው በማብራራት ከለውጡ ጋር መጓዝ እንደሚፈልጉ በግልጽ እያሳወቁ ነው። በአመዛኙ በዶክተር አብይና በአመራራቸው ላይ ጥርሳቸውን የነከሱት የህወሓት መሪዎች ቀደም ባሉት ዓመታት የነበራቸውን ከፍተኛ የስልጣን ቦታ ተገን በማድረግ ከፍተኛ ሙስና እንደፈጸሙ የሚጠረጠሩት ናቸው። ከእነዚህ ቀንደኛ ተቃዋሚዎች መካከል ቀደም ባሉት ዓመታት እኔ መከላከያ ስለሆንክ በፖለቲካ ጉዳይ አስተያየት መስጠት አልፈልግም ሲሉ የነበሩት የቀድሞ የመረጃና ደህንነት ኤጀንሲ ዳይሬክተር ጀኔራል ተክለ ብርሃን ወልደ አረጋይ አንዱ ሲሆኑ፣ ከለውጡ ጋር መጓዝ አለብን ከሚሉት የህወሓት መሪዎች መካከል ደግሞ በአውስትራሊያ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ወይዘሮ ትርፉ ኪዳነ ማርያም አንዷ ናቸው። ቀደም ሲል ከፖለቲካ ገለልተኛ ነኝ ሲሉ የነበሩትና በቅርቡ ከኢንሳ ዳይሬክተርነታቸው በመነሳታቸው ያኮረፉት ጀነራል ተክለ ብርሃን ከድምፀ ወያኔ ራዲዮ ጋር ባደረጉት ቃለ ምልልስ ዶክተር አብይ ጠላታችን ነው፣ ጠላት ብለን ካልፈረጅ ነው በግልጽ ልታገለው አንችልም በማለት በይፋ የጠላትነት አዋጅ አወጀዋል። በኢትዮ ኤርትራ በኩል የተጀመረውን አዲስ የሰላም ሂደትን ዶላር ለማግኘት ሲባል ሀገርን ከመሸጥ ጋር ያነጻጸሩት ጀነራሉ በመስቀል አደባባይ የተፈጸመውን ፍንዳታ ተከትሎ የኤፍቢአይ መርማሪዎች ወደ ኢትዮጵያ መግባታቸውንም የአገር ሉዓላዊነትን ከማስደፈር ጋር በማነጻጸር ጠቅላይ ሚኒስትሩን ከሰዋቸዋል። ጀነራሉ በዚሁ ቃለ ምልልሳቸው የአንድነት ኃይሉንና ኦነግን ሁለቱም ቆሻሻዎች ናቸው በማለት ዘልፈዋል። ከኢህአዴግ ገለልተኛ ነኝ ሲሉ የነበሩትና አሁን ፖለቲከኛነታቸውን መደበቅ ያልቻሉት እኚሁ ጀነራል አክለውም በስልጣን ላይ የወጣው ኃይል ከኢህአዴግ ፕሮግራም ጋር የሚገናኝ ትንሽ የኢህአዴግ ሽታ እንኳ የለውም፣ ለእኔ ይህ የጠላት ኃይል ነው ሲሉ በብስጭት ተናግረዋል። ከእርሳቸው ጋር በጡረታ የተሰናበቱትና በከፍተኛ የሙስና ቅሌት የሚጠረጠሩት ጀነራል ክንፈ ዳኘውም ቀደም ሲል ለወራይና መጽሔት በሰጡት ቃለ ምልልስ ለውጡ ህገ መንግስቱን የጣሰ ነው ማለታቸው ይታወሳል። በሌላ በኩል በአውስትራሊያ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ወይዘሮ ትርፉ ኪዳነ ማርያም ዶክተር አብይ እያመጧቸው ላሉት ለውጦችና እየሰሯቸው ላሉት ስራዎች ሙሉ ድጋፍ እንሰጣቸዋለን ሲሉ ከኢቢኤስ ራዲዮ ጋር ባደረጉት ቃለ ምልልስ አስታውቀዋል። ዶክተር አብይ ከሀገር አልፈው ምስራቅ አፍሪካን አንድ ለማድረግ እየጣሩ እንደሆነ የጠቆሙት አምባሳደር ትርፉ በሚያደርጉት በጎ እንቅስቃሴ ከጎናቸው መሆናቸውንም አስታውቀዋል። አምባሳደሩ አክለውም የትግራይ ህዝብ እየተናገረ ነው፣ ለውጥ ይፈልጋል፣ ህወሓትም ይህን ተገንዝቦ ለውጥ ያደርጋል የሚል እምነት አለኝ ብለዋል። እጁን መሰብሰብ ያለበት ኃይልም እጁን እንዲሰበስብ ይደረጋል የሚል ጥብቅ እምነት አለኝ ሲሉም አምባሳደር ትርፉ ኪዳነ ማርያም የለውጥ እንቅፋት የሆኑትንና የትግራይን ህዝብ አፍነው የያዙትን ኃይሎች አስጠንቅቀዋል። ከሳምንታት በፊት በዶክተር ደብረ ጽዮን የሚመራው የትግራይ ክልል አስተዳደር በአዲስ አበባ ሀረመን ሆቴል ከክልሉ ምሁራን፣ አክቲቪስቶችና ባለሀብቶች አስተያየት ለመስጠት በጠራው የምክክር ስብሰባ ላይ ከተገኙት መካከል አንዱ በቅጽል ስማቸው ጆቤ የሚባሉት የቀድሞ የኢትዮጵያ አየር ኃይል አዛዥ ሜጀር ጀነራል አበበ ተክለ ሃይማኖት ናቸው። ጀነራል አበበ በዚሁ ጊዜ በሰጡት አስተያየት እነዚህ መቀሌ ከተማው ያሉትን የህወሓት ሽማግሌዎች አትስሟቸው፣ እነርሱ ናቸው ከስልጣን የወረዱት እንጂ የትግራይ ህዝብ አይደለም። እነሱን ያሳሰባቸው የትግራይ ህዝብ መስዋዕትነት አይደለም። እነሱን ያሳሰባቸው የትግራይ ህዝብ ችግር አይደለም። እነሱን ያንገበገባቸው ለምን እኛ ከስልጣን እንድንለቅ ተደረግን፣ ለምን ክብር አልተሰጠንም የሚለው ጉዳይ ነው ማለታቸው ይታወሳል። የትግራይ ህዝብ ቁጣና ንዴት ውስጥ እንዲገባ በማድረግ ህዝቡን ማነሳሳት እየፈለጉ ቢሆንም ንዴታቸው የመነጨው ከራሳቸው ጉዳይ እንጂ ለህዝብ አስበው እንዳልሆነ ተረድተን መጠንቀቅ ነው ያለብን ያሉት የቀድሞ የአየር ኃይል አዛዥ የትግራይ ህዝብ መራመድ ያለበት ዘላቂ ጥቅሙን በማሰብ እንጂ የህወሓት መሪዎች መያዣና መጠቀሚያ ሆኖ መቀጠል የለበትም ሲሉ መክረዋል። ጀነራል አበባ አክለው የቅርብ አደጋዎቻችንንና ስጋቶቻችንን በመለየት እንደ አገርም እንደ ክልልም ማድረግ የሚኖርብንን ጥንቃቄዎች መለየትና መዘጋጀት እንጂ
ወደ መቃብር እየተንደረደሩ ካሉት የህወሓት መሪዎች ጋር አብረን ወደ መቀመቅ መውረድ የለብንም ሲሉ አስጠንቅቀዋል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።